አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ቅኝታችን ነው ተጀምሯል። በዚህ ቅኝታችን ከተለያዩ ምንጮች ያገኘናቸው መረጃዎች እንደሚከተለው እናጋራችኋለን። በቅድሚያም አበይት ነጥቦች። ብዙዎች እየተነጋገሩበት ነው። ጦርነት ይቋጫል፣ ንጉስ ይታረቃል፣ ወታደር ግን ያልቃል፣ ያስዋለ ክስተት ተፈጥሯል። መቀሌ ከገቡት የክልል ርዕሳነ መስተዳድር ጀርባ የተሰጡ አስተያየቶችን እንመለከታለን። ፊልድ ማርሻል ብርሃኑ ጁላ ሊያበላሹን እየሰሩ ነው ያሏቸውን ኃይሎች አስጠንቅቀዋል። እነዚህ ወገኖች እነማን ናቸው የሚለውን ጉዳይ እንመለከታለን። በመተማ ተአምር እየተሰራ ነው። ጎንደር ጀግንነቱንም ቅንነቱንም እያስመሰከረ ይገኛል። የሱዳኑ ጦርነት ለኢትዮጵያ ይዞት የመጣው ትሩፋትና ስጋት በጥንቅራችን የሚዳሰስ ይሆናል። ወደ ቀዳሚ ጉዳያችን አመራን። የሰሜን ኢትዮጵያው ጦርነት ከተጀመረ ማግስት የኢትዮጵያ ክልል ርዕሳነ መስተዳድር ለመጀመሪያ ጊዜ የመቀሌን መሬት ረግጠዋል። ከሚሶቹ ድግሱ መሸላለሙ ሸብረቡ ጦርነቱን የሚያስቀር ሳይሆን ሌላ ግጭት መቀስቀስ የፈለገ ኃይል መጨረሻ እንደዚህ ከሆነ ሚሊዮኖችን አሰልፌ ባዋጋስ የሚል ስሜት የሚያሳድር ነው ሲሉ ተችተውታል። ገሚሶቹ ደግሞ ኢትዮጵያ ከዚህ የበለጠ ይገባታልና የዚህ ክስተት እውንሞን ሊያስደሰተን ሊያኮራን ይገባል ሲሉ አወድሰውታል። መቶ ሺዎችን ለቀጠፈው ጦርነት ጠያቂ የሆኑ ኃይሎች በፍትህ አደባባይ ሳይቆሙ ይሄ ሁሉ ድግስ መርህ አልባ ነው ያሉት ተቺዎች ጦርነት ይቋጫል፣ ንጉስ ይታረቃል፣ ወታደር ግን ያልቃል ሲሉ ከእንግዲህ መንገዳችን በጥንቃቄን መርምር ሲሉ ምክረ ሀሳባቸውን በመነገስ ላይ ናቸው። ያም ሆኖ በሰሜኑ ጦርነት እጅግ የተዳሙት የአማራ ክልል ፕሬዝዳንትን ጨምሮ የሌሎች ክልል ርዕሳነ መስተዳድር መቀሌ ከተማ ገብተዋል። በብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ የተመራነ የክልል ርዕሳነ መስተዳድር እንዲሁም ሌሎች ባለስልጣናት ተካተቱበት ቡድን ወደ መቀሌ ተጉዟል። በቡድኑ ውስጥ የአማራ ክልል ርዕሰ መስተዳድር፣ የአፋር ክልል፣ የኦሮሚያ ክልል፣ የደቡብ፣ የቤኒሻንጉል ጉሙዝ፣ የጋምቤላ፣ የደቡብ ምዕራብ ኢትዮጵያ፣ የሶማሌ፣ የሲዳማ ክልል ርዕሳነ መስተዳድሮች ይገኙበታል። በተጨማሪም የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የድሬዳዋ ከተማ ከንቲባ ከድር ጁሃርና ሚኒስትሮች እንዲሁም ሌሎች የስራ ኃላፊዎች አብረው መጓዛቸው ታውቋል። የክልል ርዕሰ መስተዳድሮቹና የአዲስ አበባና የድሬዳዋ ከተማ ስር ከንቲባዎች መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱም የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎች፣ የሃይማኖት አባቶችና የመቀሌ ከተማ ነዋሪዎች ደማቅ አቀባበል አድርገውላቸዋል ተብሏል። ጠቅላይ ሚኒስትር አብይ አህመድ ለሰሜኑ ጦርነት ሰላም ስምምነት አስተዋጽኦ ላበረከቱ አካላት የእውቅና መርሃ ግብር በተከናወነበት ወቅት የክልል ርዕሳነ መስተዳድር ወደ መቀሌ በማቅናት መቀራረቡ እንዲያጠናክሩ ተናግረው እንደነበር የሚታወስ ነው። ፊልድ ማርሻል ብርሃኑ ጁላ ሊያበላሹን እየሰሩ ነው ያሏቸውን ኃይሎች አስጠነቀቁ። እነዚህ ወገኖች እነማን ናቸው? የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የአየር ኃይል ለውጦች የሚያሳይ ፊልም ሲያስመርቁ ለኪነ ጥበብ ባለሙያዎች ጥሪ አድርገው ነበር። አርቲስቶች ጀግናን የምትፈጥሩ መሆን ይገባቸዋል ሲሉ የጠየቁት ማርሻሉ በተጨማሪም ለሀገራቸው መስዋዕትነትን ከፍለው ጀግንነትን በጋር ላሳዩ አባሎቻችን አልተነገረላቸውምና ገድላቸውን በፊልም አስደግፋችሁ ዘክሯቸው ሲሉ ጥሪ አቅርበዋል። ከመከላከያ ጋር ስራ ስሩና አግዙን። ከመከላከያ ጋር መስራት ፖለቲካ አይደለም ያሉት ፊልድ ማርሻል ብርሃኑ ጁላ ፖለቲከኞች ጎትተው ወደ እነሱ ጎራ ሊወስዱን ይፈልጋሉ፣ እኛ ግን ፈጽሞ የፖለቲከኛም ተጠቃሚ መሆን አንችልም ሲሉ ተደምጠዋል። ምክንያታቸው ደግሞ ያስቀመጥነውን ስትራቴጂ ከፖለቲካ ፈጽሞ የጸዳ የግል ሃይማኖት ያለው ነገር ግን የሃይማኖት ጠበቃ ያልሆነ መንግስት በተቀያየረ ቁጥር የማይፈርስ ሰራዊት መገንባት ነውና ፖለቲከኞች ለሚፈልጉት ጎራ ሊወስድ እንዲሞክሩም ፈጽሞ ልንመቻቸው አንችልም ሲሉ ነው የተናገሩት። አንዳንዴ ሰው ራሱ ተበላሽቶ እኛንም ሊያበላሽ ይሞክራል ያሉት ፊልድ ማርሻሉ እኛ ፈጽሞ አንበላሽም፣ ከዚህ ቀደም ለተፈጠረው መበላሸት በራሱ ጸጸት ይሰማናል በማለት ነው የተናገሩት። መከላከያ ሰራዊት መሪ በተቀያየረ ቁጥር ለፖለቲከኛ የማያጎበድድ የኢትዮጵያ ብቸኛው ዋስ ጠበቃ ሆኖ ይቀጥላል በማለትም ነው እየተናገሩት ፊልድ ማርሻሉ። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በመተማ ተአምር እየተሰራ ነው። ጎንደር ጀግንነቱንም ቅንነቱንም እያስመሰከረ ይገኛል ተብሏል። የሱዳኑ ጦርነት ለኢትዮጵያ ይዞት የመጣው ትሩፋትና ስጋት። የጎንደር ህዝብ ከዚህ ቀደም ሱዳን ውስጥ ተቀምጠው ስለ አማራ ህዝብ የተሳሳተ መረጃ ሲያቀርቡ የነበሩትን ሳይቀር እንኳን እግዜር አተረፋችሁ እያለ እየተቀበለ ነው። ሱዳን በድንበር በኩል ትንኮሳ ስትፈጽም ወይንም ታጣቂዎችን አስታጥቃ ስትልክ አጸፋ የሚሰጠን የአማራ ሚሊሻ እንደ ወራሪ አድርገው ያቀርቡ የነበሩትን ሱዳኖች እርስ በርስ ገጥመው ለህይወታቸው አደጋ ሲሆኑ የተቀበላቸው ምግብ የተሸከመ አማራ ህዝብ ነው። ወደ ኢትዮጵያ ሲገቡ ያገኙት በሩቅ ሲሰሙት የኖሩትን የሐሰት ትርክት ሳይሆን ሌላ እውነት ሆኗል። በሀገረ ሱዳን የእርስ በርስ ግጭት ምክንያት የተለያዩ ሀገር ዜጎች በመሸሽ በምዕራብ ጎንደር ዞን መተማ ዮሐንስ ከተማ በኩል እየገቡ ነው። የተፈጠረውን አለመረጋጋት ሸሽተው የሚመጡ የተለያዩ የውጭ ሀገር ዜጎች የምዕራብ ጎንደር ዞን መተማ ዮሐንስ ከተማ በሰላም እያስተናገደች ነው።
ሱዳን ላይ በተፈጠረው የውስጥ አለመረጋጋት ምክንያት ጦርነቱን ሸሽተው ከካርቱም ወደ ጎረቤት ሀገር ኢትዮጵያ ሱዳን ዜጎችን ጨምሮ የ23 ሀገራት ላይ ሀገራት ዜጎች እንደገቡና ወደሚፈልጉት አካባቢ እየሄዱ እንደሚገኙ ተዘግቧል። በዚህም የምዕራብ ጎንደራን የፍቅር ከተማ መተማ ዮሐንስ ከተማ እንግዶቿን እያስተናገደች ሲሆን በቀን ከ15 ከ20 የሚሆኑ መኪኖች ወደ ጎንደር እየሄዱ ይገኛሉ። በዚህ የጦርነት ስጋት ሽሽትም ህጻናት፣ ሴቶችና አቅመ ደካሞች ይገኙበታል። የመተማ ዮሐንስ ከተማ አስተዳደር የዞን ከፍተኛ አመራሮች የሚመለከታቸው የጸጥታ አካላትም ዜጎች ያለምንም እንግልት ወደሚፈልጉት አካባቢ እንዲደርሱ ሰብአዊ ተግባራትን እያከናወኑ እንደሆነ በቦታው ተገኝተን አረጋግጠናል ሲል የምዕራብ ጎንደር ዞን ኮሚኒኬሽን ዘግቧል። ከዚህ በዘለለ ግን ስጋቶችም አብረው እየመጡ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጸጥታው ምክር ቤት ስብሰባ ላይ በሱዳን የተፈጠረውን ግጭት ልብ የሚሰብር ነው ሲሉ ገልጸውታል። ዋና ጸሐፊው ጦርነቱ ሌሎች የቀጠናው ሀገራት ሊዛመት እንደሚችል አስጠንቅቀዋል። ሱዳን ከ7 ሀገራት ጋር ድንበር ትጋራለች ያሉት ጉተሬስ እነዚህ ሀገራት ወይ በግጭት ውስጥ የነበሩ ናቸው ወይም ባለፉት 10 ዓመታት ውስጥ ከባድ አለመረጋጋት የታየባቸው ናቸው ሲሉ ተናግረዋል። አንቶኒዮ ጉተሬስ ረቡዕ በትዊተር ገጻቸው ላይ ባሰራጩት ጽሑፍ ደግሞ በሱዳን ያለው ግጭት በጦር ሜዳ ሊፈታ አይችልም አይገባም ያሉ ሲሆን ሱዳን መሪዎች ህዝባቸውን ጥቅም ከፊትና መሃል አስቀምጠው የመሳሪያ ድምፅ ጸጥ ማድረግ አለባቸው ብለዋል። በሱዳን ውጊያ 11ኛ ቀኑን የያዘ ሲሆን በተፋላሚ ኃይሎች ዘንድ ቁጭ ብሎ የመነጋገርና ችግሩን የመፍታት ፍላጎት እንደሌለ እየተነገረ ነው። የተለያዩ ሀገራት ደግሞ ዜጎቻቸውን ጠቅልለው እያስወጡ ናቸው። በመጨረሻም የጋምቤላ ነጻነት ግንባር ከአሁን በኋላ በስሜት አጥቆ የሚንቀሳቀስ ኃይል የለም አለ። ቡድኑ ትጥቅ ማውረዱንም ገልጿል። በጋምቤላ ክልልና ደቡብ ሱዳን አዋሳኝ አካባቢዎች ሲንቀሳቀስ የነበረው ጋምቤላ ነጻነት ግንባር የተባለ ታጣቂ ቡድን በሰላማዊ መንገድ ለመታገል ከመንግስት ጋር ከስምምነት ላይ ከደረሰ ወዲህ 205 አባላት ወደ ተሃድሶ ስልጠና መግባታቸውን አሳውቋል። የክልሉ መንግስት በበኩሉ በሰላማዊ መንገድ ልዩነቶችን በመፍታት ታጣቂዎቹ ወደ ተሃድሶ ስልጠና መግባታቸውን ገልጿል። የጋምቤላ ነጻነት ግንባርና የክልሉ መንግስት ከየካቲት ወር 2015 ዓ.ም ጀምሮ በደቡብ ሱዳን ጁባና አዲስ አበባ ውይይቶችን ካደረጉ በኋላ ከስምምነት ላይ መድረሳቸውን ተናግረዋል። ጋምቤላ ነጻነት ግንባር ሊቀመንበር ጋትሉዋክ ቦም በክልሉ ሰላማዊ ትግል መታገል ባለመቻሉም ወደ ትጥቅ ትግል መቀላቀላቸውን ጠቁመዋል። ሆኖም ከመንግስት ጋር በተደረጉ ተከታታይ ውይይቶች በሰላማዊ መንገድ ለመንቀሳቀስ ወደ ጋምቤላ መመለሳቸውን ተናግረዋል። ባለፈው ሳምንት ሐሙስ ሚያዝያ 12 ቀን 2015 ዓ.ም 195 የሚደርሱ ታጣቂዎች በሰላማዊ መንገድ ትጥቅ መፍታታቸውን አመልክተዋል ሲል የጀርመን ድምፅ ሬዲዮ ጣቢያ ዘግቧል። ቅኝታችን አበቃም። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።